ጤና ይስጥልን። እንኳን ወደ ሉሉስ የጤናና የምግብ ገጽ በሰላም መጣችሁ። ዛሬ የምንሰራው የአትክልት ጁስ ነው። የአትክልት ጁስ ሰውነታችንን ለማጽዳት ወይም ጁስ ክለንዚንግ ለምንድን ነው የምንሰራው፣ ምን ይጠቅመናል የሚለውን በትንሹ ከተወያየን በኋላ ወደ ጁስ መስራት እንሄዳለን። እየሩስ ነኝ። አዲስ ከሆናችሁ ሳምንት አንድ ጊዜ ጥሩ የሆነ የምግብ አሰራር፣ ጤናማ የሆነ የምግብ አሰራር ይዘን እንመጣለን። አብሮ የሚሄዱ ጠቃሚ የሆኑ መረጃዎችንም አብረን እናመጣለን። ሰብስክራይብ አድርጋችሁ ቤተሰብ እንድትሆኑ እየጋበዝን ሼር እንድታደርጉትም እንጋብዛለን፣ እንጠይቃለን። በተወሰነ ጊዜ አንድ ቀን ወይ ሁለት ቀን ወይም ሶስት ቀን ከዛም በላይ ጁስ ክለንዝ ወይም የአትክልት ጭማቂ ብንጠጣ ሰውነታችንን እናጸደዋለን። ልክ አንድ ማሽን ስንጠቀምበት ከነበረ ለብዙ ጊዜ በተወሰነ ጊዜ አንድ ጊዜ እንደምናጸደው እና ደግሞ ለወደፊቱ ጥሩ እንዲሰራ ሜንቴን እንደምናደርገው ያክል ነው። ጁስ ክለንዝ ስናደርግ ዳይጀስቲቭ ሲስተማችን እረፍት ያገኛል። ከዛም ደግሞ ያን በማግኘቱ ጥሩ የሆኑ ባክቴሪያዎች እንዲያድጉ፣ እንዲበረታቱ፣ እንዲሻሻሉ፣ ጥሩ ብዛት እንዲኖራቸው ይረዳል። ከዛም በተጨማሪ ደግሞ የምንጨምቃቸው አትክልቶች በተፈጥሮ ይዞታቸው ስለሆነ ያሉት ጥሩ የሆነ ፋይቶኒትሪየንትስ፣ አንቲኦክሲደንትስ፣ ሚኔራልስ እና ቫይታሚንስ ስላሏቸው ሌላ ተጎድቶ የነበረውን ሰውነታችንን ያክሙናል። ወደፊት ደግሞ ጥሩ እንዲሰራ ሜንቴን ያደርጉታል። ከበሽታዎች ይከላከሉልናል። ስለዚህ በሳምንት የሚሆን ሶስት ቀን የሚሆን ሁለት ቀን የምንበላቸውን ስጋዎች ያው ሰውነታችን ውስጥ ገብቶ በስራ የሚያዳክሟቸውን ከመብላት እነዚህን ቀናት ወስነን የአትክልት ጁስ ብናደርግ ማሳረፍ ብቻ ሳይሆን እንደገና እንጠግናቸዋለን፣ ለወደፊቱ ንቅት ብለው እንዲሰሩ እናደርጋቸዋለን። ጤናማ በሆነ መልኩ የሰውነት ክብደት እንድንቀንስ ይረዱናል። ቀን ሙሉ ስንጠጣ ስለምንሆን ደግሞ ሃይድሬትድ ይሆናል። ጭማቂ ወደ መስራቱ ስንገባ በጎመን እንጀምራለን። አረንጓዴ ጁስ ማለት ነው። ምክንያቱም ኢንፍላሜሽንን ይቀንሳል፣ ከካንሰር ይከላከላል፣ ዲቶክስ እንድናደርግ በተለይ ደግሞ ሊቨርን ይረዳል። እናም ለመቀነስ ሰውነት ለመቀነስም ትልቅ ቦታ ያለው አንቲኦክሲደንት ያለው ስለሆነ በእሱ እንጀምራለን። ሰምር ነው፣ ውጭ ሀገር ላለን አትክልቱ ጎመን ቶሎ ነው የሚያድገው ብንተክለው። ካላችሁ አላችሁ፣ ከሌላችሁ ግን ከገበያም ገዝተን መጠቀም እንችላለን። ስለዚህ ቅጠሉንና አንጓውን ለያይተን ከቀጭኑ ካወጣን በኋላ ቅጠሉን ብጥስጥስ አድርገን መጭመቂያ ውስጥ እንከታለን። ኪውከምበር አንድ ወይም ግማሽ ኪውከምበር እና ፓርስሌ ቀነጣጥስ እናደርጋለን። አሁን ሶስቱ ቬጅተብሎች ትንሽ መረር የሚሉ ስለሆነ ጠንካራ ስለሆኑ ፓይናፕል እንጨምርበታለን። ከዛ ሎሚ ጭማቂ አድርገን ውሃ አድርገን መጠጣት ነው። ይሄ ክሌንዝ ለጀማሪ በጣም ጥሩ ነው። ምክንያቱም ሶስት አራት ነገሮች ከቶ ውሃ ጨምሮ መጭመቅ ነው። አያሰን እንዳይመረን ከፍረን ፓይናፕሉን ማብዛት አንዴ ጨምቀን ከፋፍለን ማስቀመጥ እንችላለን ለሶስት ቀን ወይም ደግሞ በየቀኑ ብንጨምቀውም ትንሽ ደቂቃ የሚወስድ ነው። በቀላሉ መሰራት የሚችል ሱፐር ፉድ የሆኑ አትክልቶችን የያዘ አረንጓዴ ጁስ ነው። በተለይ ጉበትን ለማጽዳት ተጨማሪ ነገር እንጨምርበት ከተባለ የቀንሰን የምናስቀምጠው ላይ ትንሽ ፕሮቲን ለመጨመር ቺያ ሲድ ከላይ ነስነስ እናደርግበት እና ከዛ ፍሪጅ ውስጥ እንከተዋለን። በነጋታው ርሶ እናገኘዋለን፣ ቆንጆ አድርጎት እናገኘዋለን ማለት ነው። ሁለተኛውም ቀላል ነው፣ ብዙ ነገር የለውም። ሰለሪ አጥበን ከትፈን፣ ካሮት አጥበን ከትፈን ነው የምናደርገው። ሁሉም ጥሩ የሆነ የጤና ቤኔፊት ያላቸው ናቸው። ከዛ ለማጣፈጥ ብርቱካን እንዲሁም ያለውን ኒውትሪየንት ለመጠቀም አሁንም የሎሚ ጭማቂ እናደርግበታለን። ቀጥሎ ፓሞግራኔት ሲድ እንጨምራለን። ብዙም በእኛ የተለመደ አይመስለኝም። ከገዛን ግን ፓሞግራኔት ሲድ ኦርጋኒኩን እንግዛ። ጁሱን እናደርገው ምክንያቱም ጁሱ ትንሽ ተለቅ ያለ ግላይሰሚክ ኢንዴክስ አለው። ፍሬው ግን ብዙ የሆነ ቤኔፊት የጤና አላቸው ለቆዳችን፣ ለጆይንት እናም ለካንሰር መከላከያ ጥሩ የሆነ አንቲኦክሲደንት ስላለው። ከዛ ቀጥለን ሎሚ ጨምረን ውሃ እንጨምርበታለን። እንጨምቀዋለን እንደ መጀመሪያው ጁስ። ይህንንም ከፋፍለን ማስቀመጥ እንችላለን። ከላይ ቺያ ሲድ አድርገን ማሳደር እንችላለን። የምንፈልገውን ነገር ከላይ ማድረግ እንችላለን። እነዚህን አትክልቶች ብቻ ጁስ እያደረግን ጠዋት፣ ምሳ፣ ቁርስ፣ እራት እያደረግን እያቀያየርን ከጠጣናቸው እንደ መጀመሪያ እንደተናገርኩት ያድሱናል፣ እያክሙናል። ለወደፊቱ ደግሞ ኦርጋናችን ውስጣችን ያሉትን ኦርጋን ዳይጀስቲቭ ሲስተማችንን አነቃቅተውት አግዘውት ጥሩና አዲስ ሆኖ እንዲነሳ ያደርጉታል። ይህም በመሆኑ እኛ ኢነርጂ ያለን እንሆናለን። የላሸቀ ስሜት እንዲኖረን አይኖርም።
እኛም የተነቃቀን እንሆናለን ጤናችንም የተሻለ ይሆናል። ለጁሲንግ አዲስ ከሆነን በተለይ ካሮትስ እና ሴለሪ ውስጥ ያለው ፋይበር ጭማቂውን ስንጠጣው አፋችን ላይ ከበድ ሊለን ስለሚችል በተወሰነ መልኩ በማጥለያ በውሃ አድርገን ማጥለል እንችላለን። ከዛ ቀጠን ብሎ የተሻለ ስሜት ይኖረዋል ሲጠጣ። እንደ መጀመሪያው ጁስ ይሄም ብዙ ግብአት የሌለው የማያሰንፍ ነው ለመጠጣት ያበረታናል። አሁንም የምንጠጣውን ጠጥተን የሚቀረውን ደግሞ ለሶስተኛው ለሁለተኛው ቀን ማስቀመጥ እንችላለን ወይም ከላይ የምንፈልገውን ነገር መጨመርና ማስቀመጥ ማሳደር እንችላለን። ሶስተኛው በቀይ ስርና ቲማቲም ዋና ይዞታ የሆነው ጁስ ነው የምንሰራው። ቲማቲሙን ከቀቀልነው ወይ ካገነፈልነው በኋላ በቀዝቃዛ ሲሆንልን ጁሰር ውስጥ እንከተዋለን። ቀይ ስሩን ደግሞ ልጠነው ከትፈነው በትልልቁ ጁሰር ውስጥ እንከተዋለን። የቀይ ስር ቅጠል እንጨምርበታለን። ቀይ ስር ልክ እንደ ጎመኑ ሁሉ ሰመር ላይ ሲሆን ብንተክለው የሚያድግ ነው። ስለዚህ ከተከልነው ቅጠሉን ቀንጠስ ቀንጠስ አድርገን መጨመር እንችላለን። አለበለዚያም የገዛነውን ቅጠሉን ከላይ መጨመር እንችላለን። ከዛ ጂንጀር ትንሽዬ ቁረጥ ቁረጥ አድርገን እናደርግበታለን። ይሄ ለማመላከት ነው። የትኛውም ጁስ ላይ መጨመር እንችላለን። አዲስ ከሆነን ሊከብደን ስለሚችል በሚል ነው። የለመደን ስንሄድ ግን የምንጨምራቸው ነገሮች ናቸው። ተርመሪክም ወይም እርድም መጨመር ይቻላል። ሲናመን ከላይ ትንሽዬ እንበትንበታለን። ቺሊ ፓውደር ደግሞ እንጨምርበታለን እና ትንሽ ብላክ ፔፐር እናደርግበታለን። ልክ ብላዲ ሲዘር እንደሚሰራ ትንሽዬ ቆጣ ሲያደርግ ደስ ይላል ቲማቲም ጁስ ላይ። በዛ ሳቢ አንድ ላይ ውሃ አድርገን የሎሚ ጭማቂም ትንሽ አድርገንበት እንጨምቀዋለን። ሱፐር ፉድ ነው። ቀይ ስር አንታይኦክሲደንት ነው። ሰውነታችንን ለማጽዳት እንደዚህ በጥሬው ተደርጎ ሲደረግ በጣም ጥቅም አለው። ከዛም ደግሞ የምናሳድረው ላይ የፈለግነውን ቺያ ኦር ሄምሲድ መጨመር እንችላለን። ሰውነታችንን በዚህ መልኩ ማጽዳት እንችላለን። በተወሰነ ጊዜ አንድ ጊዜ አንዳንድ ጁስ ስንሰራ ከለሩ ሁል ጊዜ የሚያምር ላይሆን ይችላል። እንደዚህ አይነት ከለር ሊያመጣ ይችላል። ግን የከተትነውን ስለምናውቀው ጥሩ መሆኑን አውቀን እንጠጣዋለን። ምንም ማለት አይደለም። አብራችሁን ስለነበራችሁ በጣም እናመሰግናለን። ሰብስክራይብ፣ ሼር እያደረጋችሁ ፕሊስ አበርቱን። መልካም ጊዜ።